ይህ የአዲስ 1879 የግርጌ ማስታወሻ ነው። ከ46 ዓመታት በፊት ኢትዮጵያ ከወራሪው የሶማሊያ ሰራዊት ጋር ጦርነት የገጠመችበት ነበር። በታላቋ ሶማሊያ ቅዠት የተለከፉት የሶማሊያ ፕሬዝዳንት ዚያድ ባሬና ተከታዮቻቸው በ1969 ዓ.ም በምሥራቅና በደቡብ ምሥራቅ ኢትዮጵያ 700 ኪሎ ሜትር ድረስ ዘልቀው ተቆጣጥረው ነበር። በዚህን ጊዜ ነበር የወቅቱ መሪ የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር ሌትናንት ኮሎኔል መንግሥቱ ኃይለማርያም ታሪካዊውን የእናት አገር ጥሪ ሚያዝያ 4 ቀን 1969 ዓ.ም ያቀረቡት። ሕዝቡ የሶማሊያን ወረራ እንዲገታ በሬዲዮና በቴሌቪዥን ጥሪ ያቀረቡት እንዲህ በማለት ነበር። ታፍራና ተከብራ የኖረች ኢትዮጵያ ተደፍራለች። በአሁኑ ሰዓት የአብዮታዊት እናት አገራችን ዳር ድንበርና የማይገሰሰው አንድነታችን በውጭ ኃይል እየተደፈረ ነው። በአብዮታችንና በአንድነታችን በጠቅላላው በብሔራዊ ህልውላችን ላይ በሚደረገው ወረራና ድፍረት እጅግ አሳሳቢ ሁኔታ ላይ ደርሷል። ለብዙ ሺህ ዘመናት አስከብሮን የኖረው አኩሪ ታሪካችን በዚህ አብዮታዊ አዲስ ትውልድ ጊዜ መጉደፍ የለበትም። አገር ወዳድ ኢትዮጵያውያንና ኢትዮጵያውያት፣ የኢትዮጵያ ሕዝብ ክብርንና ነፃነትን ለመድፈር አገርህን ለመቁረስ የተጀመረውን ጣልቃ ገብነትና ወረራ ከመለዮ ለባሹ ጋር ተሰልፈህ ለመደምሰስ የምትዘጋጅበት ጊዜ አሁን ነው። ተነስ፣ ታጠቅ፣ ዝመት፣ ተዋጋ፣ እናሸንፋለን አሉ የሊቀመንበር መንግሥቱ ኃይለማርያም። ተነስ፣ ታጠቅ፣ ዝመትን ተከትሎ ቀድሞ ሥጋ ሜዳ ይባል በነበረውና በክተቱ አዋጅ መሠረት ታጠቅ የጦር ሰፈር በተባለው ቦታ ለሦስት ወራት የሰለጠነው 300,000 ሚሊሻ ወይም ሕዝባዊ ሰራዊት ከመደበኛው ጦር ጋር ሆኖ በአብዮት አደባባይ ታላቅ ሰልፍ አሳየ። በዘመኑ አጠራሯ ከአብዮታዊት ኢትዮጵያ ጎን በሶቪየት ኅብረት አማካይነት ሶሻሊስት አገሮች ከጎኗ ሲቆሙ፣ በተለይም ኩባና ደቡብ የመን እግረኛ ሰራዊት ታንከኞችና መድፈኞችን በመላክ እስከ ሕይወት መሥዋዕትነት ከፍለዋል። በወቅቱ ሆ ብሎ ተነሣ ሕዝባዊ ሰራዊት፣ ጉዞ ጀመረ እየዘመረ፣ አቀበት ጋራ ቁልቁለት ወጣ ወረደ ሰራዊቱ። አገሬ መመኪያ ክብሬ፣ አትደፈርም እናት አገሬ እያሉ እየዘመሩና እየሸለሉ እየፎከሩ ከዘመቱት እርመኛና ቆራጥ ወታደሮች አንዱ ሻለቃ ባሻ አሊ በርኬ ይጠቀሳሉ። ሻለቃ ባሻ አሊ ከቀድሞ ወለጋ ክፍለ ሀገር አሶሳ አውራጃ ቤጊ ወረዳ ወደ ኦጋዴን በመዝመት ባንዱ ግንባር የወራሪው የሶማሊያ ኃይል ቲ 55 ታንኮች በእጅ ቦምብ በማጋየት ታላቅ ጀብዱ መፈጸማቸው ይወሳል። አሊ በርኬ ካቃጠሏቸው ታንኮች በተጨማሪ የሌላኛው ታንክ ሹፌር አሊ በርኬ እንዳይገሉት በመማጸኑ ማርከው ከነ ታንኩ ለአለቆቻቸው አስረክበዋል። ለዚህም ነው ጠላትን ቆጣሪ ልክ እንደ ኮርኬ፣ ታንክ ማራኪ ጀግና አሊ በርኬ ተብሎ የተገጠመላቸው። የኢትዮ ሶማሊያ ጦርነት በኢትዮጵያ ድል አድራጊነት ካበቃ በኋላ የአራተኛውን የአብዮት በዓል ተከትሎ በነበረው የኒሻንና ሜዳይ ሽልማት አሰጣጥ ክብር ከተቀዳጁ ጀግኖች አንዱ ሻለቃ ባሻ አሊ በርኪ ናቸው። ከሻለቃ ባሻን በተጨማሪ ከርዕሰ ብሔሩ ሊቀመንበር መንግሥቱ ኃይለማርያም እጅ የጦር ሜዳ ጀብዱ ኒሻንን ተቀብለዋል። በትግል አጋሮቻቸው የጦርነትን መልክና ታሪክ ቀያሪ ሰው ነው የተባሉት ሻለቃ ባሻ አሊ በርኬ የመንግሥት ለውጥን ተከትሎ ለዘጠኝ ዓመታት መታሰራቸውና ቤተሰባቸው መበተኑ በገጸ ታሪካቸው
ተመልክቷል። የሚገባቸውን ክብር ሲያገኙ የተሸለሙት የጦር ሜዳ ጀብዱንሻን የሚያስገኝላቸው ጥቅማ ጥቅም ሳይከበርላቸው መቆየታቸው የሚነገርላቸው ሻለቃ ባሻ አሊ በርኬ ግንቦት 29 ቀን 2015 ዓ ም በሰባ ሁለት ዓመታቸው ከዚህ ዓለም በሞት መለየታቸው ታውቋል። የካራማራውን ድልና ጀብዱ የፈጸሙት ጀግኖች ታሪክን በሚያወሳው የመቅደስ አብይ የካራማራ ግራሮች መጽሐፍ ሻለቃ ባሻው እንዲህ ተዘክረዋል። ጀግና ቆራጥ ወታደር ግን ደግሞ ትሁት ሰው አሊ በርኬ ተብለዋል። ጀግናችንን የአብዮታዊት ኢትዮጵያ የጦር ሜዳ ጀብዱን ይሻን ተሸላሚው ሻለቃ ባሻ አሊ በርኬ ውድ ሕይወቱን የሰጠላት ለሀገሩ የሠራው ድንቅ ተግባር መሆኑን በማሳየት ሄኖክ ያሬድ በሪፖርተር ጋዜጣ ላይ ያሰፈረውን እንዲህ አቀርበነዋል። አሊ በርኬ የታሪኩ ሰው፣ ሶማሊያን ድባቅ የመታ አምስት ታንኮችን በአምስት ቦምብ ያደባየ ጀግናችን፣ ሁሌም እናመሰግናለን እንላለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን። አዲስ 1879